ሰላም ጤና ይስጥልን ውድ ተመልካቾቻችን የዕለቱን መረጃዎች ይዤ ቀርብ ያለው በቅድሚያም አርስተ ዜና ኩሪፍቱን የማልማት እንቅስቃሴ በመዋቅር ካለ አለመስማማት እንደሚያልፍ ተገለጸ ለወንጌል የተሰማሩ ሚስዮናውያን የአቅም ግንባታ ስልጠና ተሰጣቸው ከውጭ በሆንግ ኮንግ የሚገኙ የካቶሊክ እምነት ተከታዮች የሃይማኖት ነፃነት ጉዳይ እያስፈራቸው መምጣቱ ተገለጸ ከመረጃዎቹ ጋር አብራችሁ እኔ ጽጌ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው አብራችሁ ቆዩ ኩሪፍቱን የማልማት እንቅስቃሴ በመዋቅር ካለ አለመስማማት እንደሚያልፍ ተገለጸ ሪፖርተራችን አማኑል ዴቪሶ እንደሚከተለው ያቀርበዋል የኩሪፍቱን ማዕከል ለማልማት የኢትዮጵያ ቃልት ቤተ ክርስቲያን ባቅረበችው ጥሪ ለኩሪፍቱ ገቢ ማሰባሰብ መራግብር በሀገር አቀፍ ደረጃ ሲሰራ ቆይተዋል አሁንም በመሰራት ላይ ይገኛል የተሰጣትን የግንዛቤ ማስጨበጫ ፕሮግራም በሚገባ በመጠቀም ለዚህ ወሳኝ ጥሪ ምላሽ ከሰጡ ቀጠናዎች አንዷ የደቡብ ሸዋ ቀጠና መሆኗን በሰፍሬ የተሰማረው ግብር ኃይል አባላት አስታውቀዋል ከቃልዩት ቤተ ክርስቲያን የመዋቅር ቅነሳ ውሳኔ ጋር በተያዘ መግባባት ራሳቸው ብረት ለመሆን ጠይቀው በሂደት ለሚገኙ የአናሊሳና ና አካባቢ አጥቢያዎች በመዋቅር ዙሪያ ያላቸውን ቅሬታው በማድረግ ለኩሪፍቱ ገቢ ማሰባሰብ የተቻላቸውን ማድረጋቸውን በስፍሬት መደቡት ግብር ኃይላት አስታውቀዋል የመዋቅር ጥያቄን ለራሳቸው አጀንዳ ማስፈጸሚያ በመጠቀም በቤተክርስቲያን ቋሚ አገልግሎቶች ና ጥሬዎች ላይ ምመናኑ እንዳይሳተፍ በቀጥታና በተዘዋዋሪ መንገድ እንቅፋት የሚሆኑ ያልገባቸው ጥቂት አካላት አልፎ አልፎ ይስተዋላል ይችላሉ የሊሳና ይህን ፈተና በፍጹም የቤተ ክርስቲያን ልጅነትና ባለቤትነት መንፈስ በመቋቋም ያሳዩት መሰጠትና መስጠት ለመላው ቃለ ህይወትና ቤተ ሁሉ ትምህርት ይሆናል ብለን እናምናለን መዋቅሮቹ ለአገልግሎቱ በሚመሽ መንገድ ተቀርጸው ሊቀያየሩ ይችላሉ ቤተ ክርስቲያን ግን አትቀያየርም በቤተክርስቲያን ክርስቲያን የሚደርስ ፈተና እኛ የሚደርስ ፈተና ነውና በጸሎትና የምንችለውን ሁሉ በማዋጣት ማሸነፍ አለብን በማለት ግብራይሉ መልክቱን አስተላልፏል። በመሰረተ ክርስቶስ ቤተ ክርስቲያን የማዕከላዊ ኢትዮጵያ ታሳቢ ቀጠና ተቋቋመ በመሰረተ ክርስቶስ ቤተ ክርስቲያን አገልግሎት መምሪያ አስተባባሪ ከ12 ክልሎች የተወጣጡ መሪዎች በተገኙበት በምስራቅ አዲስ አበባ አጥቢያ የማዕከላዊ ኢትዮጵያ ታሳቢ ቀጠና ተመስርቷል በምስረታው ስነ ስርዓት ላይ የተገኙት የቤተ ክርስቲያኒቱ ፕሬዝዳንት መጋቢ ደሳለኝ አበበ መሰረተ ክርስቶስ ቤተ ክርስቲያን ከየት ወዲት በሚል ርዕስ ለተሳታፊው የወደፊት አቅጣጫ በግልጽ በሚያመላክት መልኩ ማብራሪያ ተሰጥቷል በመጨረሻም ዘጠኝ አባላት ያሉትን የታሳቢ ክልሉን ኮሚቴ በመምረጥ ጉባኤ በሰላም ተጠናቋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረግጽ አገኘ ነው ለወንጌል ለተሰማሩ ሚስዮናውያን የአቅም ግንባታ ስልጠና ተሰጣቸው ሪፖርተራችን አማኑኤል ደቢሶ እንደሚከተለው ያቀርበዋል በምስራቅ አዲስ አበባ አጥቢ አስተባባሪነት ለወንጌል አገልግሎት የተሰማሩ 125 ሚስዮናውያን ለአንድ ሳምንት ያቅም ግንባታ ስልጠና ሰጥቷቸዋል እነዚህ የወንጌላውያን ሚስዮናውያን ወደመጡበት አካባቢ ከመሰማራታቸው በፊት በጉባኤው ጸሎት ተደርጎላቸዋል በአጠቃላይ የመሰረተ ክርስቶስ ቤተ ክርስቲያን አጀንዳ 2819ን ተግባራዊ በማድረግ እያንዳንዱ አጥቢያ በአመት 10 እድገት ለማስመዝገብ የሚቻለው ጥረት እየተደረገ እንደሚገኝ ቤተክርስቲያኒቱ በማህበራዊ ድረገጹ አስፍራለች ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ይገኛሉ አሁን ደግሞ ወደ ውጭ ሀገራ ዜናዎች እናልፋለን በሆንግ ኮንግ የሚገኙ የካቶሊክ እምነት ተከታዮች የሃይማኖት ነጻነት ጉዳይ እያስፈራቸው መምጣቱ ተገለጸ በባለፈው ወር የጸደቁት አዳዲስ የሆንግ ኮንግ የደህንነት ህጎች በሆንግ ኮንግ የሚገኙ ካቶሊካውያን ከሚከተሏቸው የእምነት ቁልፍ መሮዎች ውስጥ አንዱን ስጋት ላይ ጥለውታል ከሀገር አቀፍ የደህንነት ህግ ውስጥም አንቀስ 23 ላይ በሌሎች የተፈጸመ የሀገር ክህደት ተግባር ለመግለጥ ፈቃደኛ አለመሆንን በረጅም ዓመት የስር ቅጣት እንደሚያስቀጣ ይጠቅሳል ታዲያ ይህ ከሃይማኖት ነጻነት ጋር ምን አገናኙ የሚሉ አይጠፉም ይህ ህግ ተግባራዊ ሆነ ማለት በካቶሊክ እምነት የማይጣስና የተቀደሰ ተብሎ የሚታሰበውን የኑዛዜ ስርዓት ላይ ከፍተኛ ተጽዕኖ ያሳድራል ማለት ነው በካቶሊክ እምነት አንድ ቄስ በቤተ ክርስቲያኒቱ ስርዓት መሰረት ከምዕመኑ የሰማውን ኑዛዜ ለማንም መናገር የለበትም የዚህ ህግ ተግባራዊ መሆን ግን ቄሶች የምህመኖቻቸውን ሚስጥር ለፖሊስ አካላት አሳልፈው እንዲሰጡ ያስገድዳቸዋል ይህም ማለት በአንድም ሆነ በሌላ የሃይማኖት ነጻነት ተነካ ማለት ነው የዩናይትድ ኪንግ ደም ተሟጋች ቡድን የሆንግ ኮንግን ውሳኔ በተመለከተ የማስጠንቀቂያ ደብዳቤ ጽፏል እንደ ተሟጋች ቡድን ገለጻ በሆንግ ኮንግ የሚወጡ ህጎች ከዓለም አቀፍ የሰብአዊ መብቶች ጋር የሃይማኖትና የግለሰብ ነጻነትን በተመለከተ ይቃረናሉ ለብዙ ሃይማኖት ወጎች በተለይም በካቶሊክ ቤተክርስቲያን የንስሐና የኑዛዜ ስርዓት ፍጹም ወሳኝና አስፈላጊነት ያለው ተግባር ነው ሲልም ደብዳቤው ይቀጥላል የኑዛዜው ስርዓት ላይ ሚስጥር ጠባቂነት ወሳኝ መርህ ነው አንድ ቄስ ከባድ ወንጀል የፈጸመን ግለሰብ ያንን ወንጀል ለሚመለከታቸው አካላት እንዲናዘዝ ሊያበረታታ ይችላል ነገር ግን ቄሱ ራሱን ሄዶ ወንጀሉን ማመልከት እንደማይችልና ኑዛዜ ስለሰማ እንደ ወንጀለኛ ሊቆጠር አይገባም یه یه نوزدازی هست حساب የቻይና መንግስት ቃል አቀባይ በበኩላቸው ቡድኑን ፀረ ቻይና በማለት የከሰሱ ሲሆን ሆም ብለው ህጉን በተሳሳተ መንገድ ተርጉመውታል በማለትም ቅሬታቸውን አቅርበዋል የክህደት ወንጀሎችና የሀገር ክህደት ወንጀሎች በሃይማኖት አካላት ወይንም ተከታዮች ላይ ያነጣጠሩ አይደሉም ከሃይማኖት ነጻነት ጋርም የሚያገናኛቸው ነገር የለም እናም በምንም አይነት መንገድ የሃይማኖት ነጻነት ከፍተኛ ወንጀል የሰሩ ሰዎችን ለመሸሸግ መጠቀሚያ መሆን የለበትም ሲሉ ተደምጠዋል እነዚህ አዳዲስ ህጎች የሆንግ ኮንግ የካቶሊክ ቄሶች ስጋት ውስጥ ከመክተታቸው በተጨማሪ እርዳታ የሚያስፈልጋቸው ሰዎች እርዳታ እንዳያገኙ ሊያደርጋቸው ይችላል የሚል ፍርሃት እንዳላቸው በሆንግ ኮንግ የሚገኙ ቄሶች ገልጸዋል መረጃውን ከክርስቲያን ቱድ ያገኘ ነው የዊስኮንሲን ፕሮላይፍ ቢሮን በቦምብ የደበደበው ጽንፈኛ ከሰባት ዓመት በላይ በሥራት ተቀጣ ሪፖርተራችን አማኑን ሌቢሶ እንደሚከተለው ያቀርበዋል የዊስኮንሲን ፕሮላይፍ ቢሮን በቡምብ የደበደበው ጽንፈኛ ከሰባት ዓመት በላይ በስራት ተቀጣ የህይወት ደጋፊ ቡድን ዋና መስሪያ ቤትን በቡምብ በማፈንዳት የተከሰሰው ግለሰብ ከሰባት ዓመት በላይ እስራት ቢፈረድበትም የፅንስ ማውረድን የሚቃወሙ አክቲቪስቶች ቅጣቱ በቂ አይደለም ሲሉ ተናግረዋል ሮብ አሜሪካ የዊስኮንሲን ምዕራባዊ ዲስትሪክት አቃቢ ጽፈት ቤት በመግለጫው እንዳስታወቀው ሂሪዲንዱ ሳንካሮዎቾ ጉድሪ በግንቦት 2022 በማዲሰን ዊስኮንሲን የሚገኘውን የክርስቲያን ወግ አጥባቂ የህይወት ተሟጋሽ ድርጅት ዊስኮንሲን ፋሚሊ አክሽን ዋና መስሪያ ቤትን በቦን በማፈንዳቱ ሰባት ዓመት ከስድስት ወር እንዲታሰር የፌዴራል ፍርድ ቤት ፈርዶበታል ጽፈት ቤቱ በህንፃ ውስጥ በተወረወሩ የሞሎቶቭ ኮክቴሎች የእሳት ቃጠሉ ደርሶበታል እና የተቋሞ ውጫ ክፍል በግራፊቲ ተበላሽተዋል ጽንስ ማስወረድ ደነት የተጠበቀ ካልሆነ የእናንተም ደህንነት አይጠብቅም ይላል በውጭ ግድግዳ ላይ በግራፍት የተጻፈው ጽሁፍ የሮይቾ ውድሪ ቃጠሎ የሀገሩ ሽብርተኝነት ድርጊት ነበር የተባለለት ሲሆን የዊስኮንሲን ምዕራቢ አውራጃ ጠበቃ ቲሞቲ ኦሺያ የሀገር ውስጥ ሽብርተኝነት ና ዋላ ቀርነት የጠናውተውና ንግግርና ያሰብ ልውውጥ የሌለው ነገር ግን ሌሎችን ዜጎች ለማሸበርና ለመጉዳት አለሙ የተነሳ እንዲሁም የአሜሪካን ዲሞክራሲያዊ ስቴት በማዳከም አሜሪካንን የሚከፋፍል ነው ብለውታል በአሜሪካ የዲስትሪክቱ ፍርድ ቤት ዳኛ ዊልያም ኮንሌይ በሮይቾ ውድሪ የቅጣት ችሎት ወቅት ወንጀለኛው የተለየ አመለካከትን በሚደግፍ ቡድን ላይ ሆን ተብሎ ሽብር ተግባር ፈጽሟል ብለዋል ኮንሌ በተጨማሪ ሮይቾ ውድሪ ህንፃን በቦምብ ማፈንዳቱ ልክ መስሎ እስከሚታየው ድረስ ጥልቅ ጥላቻና ቁጣ እንደተሞላ ተናግረዋል ለአውሮፓያን አጣጠር በማርች 2023 የእሳት ቦምብ ጥቃቱን ከፈጸመ ከ10 ወራት በኋላ አገሩን ለመሸሽ ሲሞክር ሮይቾ ውድሪ በቦስተን ማሳቹሴትስ በሚገኘው ሎጋን አየር ማረፊያ ነበር በቁጥጥር ስር ዋለው እንደ ሮያን አጣጠር በታሳ 2023 በሳት ወይም በፈንጅ ጉዳት ለማደስ ሞክሯል በሚል ክስ ሲመሰረትበትም ጥፋተኛ መሆኑን አምነዋል እንደ ሮያን አጣጠር በ2022 ሰኔ መገልገያዎቹ በሞምቤ የጋዩበት ካምፓስ ኬር የተሰኘ እና ውርጃን ከሚቃወም የምርግዝና ማዕከላት ጋር የሚሰራው ድርጅት በሮዎች ወድሪ ላይ ተፈረደው ፍርድ በቂ አይደለም የሀገር ውስጥ ሽብርን የፈጸመ ግለሰብ እንደ ቀላል ወንጀል ቀላል ቅጣት ሊፈረድበት አይገባም ነበር በማለት ሮ በካምፓስኬር ኬር ላይ አስነብበዋል ካምፓስ ኬር በቅሬታው በናሽቪሊ ቴኔሲ የውርጃ ክሊኒክ መንገድን የዘጉ የውርጃ ተቃዋሚዎች ላይ እስከ 11 አመት የስር ቅጣትና እስከ 250 ዶላር የገንዘብ ቅጣት መቀጣታቸውን ያስታውሳል በዚህ ህግ በሚጥሱበት ጊዜ ውርጃን የሚደግፉና ውርጃን የማይደግፉ አካላት ላይ የሚደርሰው ቅጣት ፍጹም እየተራራቀ መምጣቱ ተገልጿል መረጃውን ከክርስቲያን ፖስት አገኘ ነው ውድ ተመልካቾቻችን ለዛሬው ከያዝናቸው መረጃዎች ወደ መጨረሻው ስናልፍ የሌላ ሰውን ማንነት ለ አምስት ዓመታት ሲጠቀም የቆየው ግለሰብ በመጨረሻ መያዞ ተገለጸ ይህ ግለሰብ የሌላ ሰው ማንነት ለ35 ዓመታት ተጠቅሟል ይህም ድርጊት ህጋዊ ማንነቱ የተሰረቀበት ሰው እንዲታሰርና ወደ አእምሮ ህክምና እንዲሄድ አድርጎታል በተያዘበት ጊዜ ኬራንስ በአይዋ ሆስፒታል ዊልያም ዶናልድ ውድስ በሚል ስም ሲሰራ ቆይቷል ኬራንስ እንዴት በዶናልድ ውድስ ህጋዊ ማንነት በሁሉም የህይወት ክፍሉ ሊጠቀም እንደቻለ ለብዙዎች ግልጽ አይደለም ነገር ግን በፍርድ ቤት የቀረቡት ሰነዶች እንደሚያሳዩት ኬራንስ እንደ ኢሮፕያን አጣጠር 1990 በውድስ ስምና በልደት ቀን በኮሎራዶ መታወቂያ ማውጣት ችሎ ነበረ በ1990 ደግሞ በውድ ስም መኪና ገዝቷል ኬራንስ የተሰረቀ መኪና ከኢዳሆ ወስዶ በውድስስም ከባንክ ከኤቲኤም ገንዘብ አውጥቶ ከግዛትቱ ይሰወራል በዛን ጊዜም በመኪና ስርቆት የተከሰሰው ትክክለኛ ዶናልድ ዊልስ ነበረ ሌላው ቀርቶ ኪራንስ ትዳር የመሰረተው በውድስስም ነበር ልጆቹ የሚጠረቱም በውድስስም ስም ነበር በውድስስም ስስም በምስራቃዊ ስኮንሲን አይቲ ዲፓርትመንት ተቀጥሮ ሰርቷል እስከ 200000 ዶላር የሚጠጋ ንብረትም ከፈረንጆቹ ከ2016 እስከ 2022 ድረስ በጥሪ ገንዘብና በመኪና ክራይ በውድስ ተበድሯል። በዚያው ተመሳሳይ ጊዜ ማለትም እንደ ኤሮፓያን አቆጣጣር በ2019 እውነተኛ ዊልያም ዶናልድ ውድስም በሎስ አንጀለስ ጎዳና ተዳዳሪ ነበር። በቅርቡም አንድ ሰው እርሱን ክሬዲት ካርዱን በመጠቀም ብዙ ነገር እንደተበደረበት አስተውሎ ወደ ባንክ በማምራት አቤቱታውን አቅርቦ ነበር ነገር ግን ከባንኩ ሰራተኞች የደረሰውን የደህንነት ጥያቄዎችን በሚገባ መመለስ አልቻለም ለባንኩ ሰራተኛ እውነተኛውን የማህበራዊ ደህንነት እንዲሁም መታወቂያውን ሲያሳይ ባንኩ ከመዘገበው ጋር ተመሳሳይ ነበር ነገር ግን እርሱ መሆኑን ለማረጋገጥ የተቀመጡትን ጥያቄዎች መመለስ አልቻለም ምክንያቱም እኔ መሆኔን በዚህ አረጋግጦ ብሎ ጥያቄ አውጥቶ ለባንኩ የሰጣቸው ሀሰተኛ ዶናልድ ውስ በመሆኑ ነበር ከአካውንቱ ጋር ስልኩን ያስቀምጠው ሀሰተኛ ኬራንስ ወደ ባንኩ ሲጠራ ለጥያቄዎቹ ትክክለኛ መልስ ይሰጣል እንደ ባንኩ አሰራር ሰራተኛዋ የትኛው ትክክለኛ እንዲሁም የትኛው ሀሰተኛ እንደሆነ ለማወቅ ፖሊስ ትጠራለች። ነገር ግን ኬራንስ ለፖሊስ ያቀረበው መረጃና የትክክለኛ ውድስ ጎዳና ዳሪ መሆኑ እውነተኛ ውድስ የሰው ማንነት ሰርቀሃል በሚል በፖሊስ እንዲታሰር አደረገው ቢታሰርም እውነተኛው እኔ በማለቱ ፍርድ ቤት እንዳበደ ቆጥሮት ወደ አምሮ ህክምና እንዲሄድ ያደርገዋል በአእምሮ ህክምና ያሳለፈው ጊዜ ተጨምሮ አንተ አንተ አይደለህም የተባለው ውድስም በእስር ቤት ለሁለት ዓመት ቆይቷል ከእስር ሲፈታም የዊልያም ውድስ ስምን እንዳይጠቀምና እስከ ዛሬ ለተጠቀመበትም ካሳንዲ ከፍል ተደርጎ ነበር ፍርድ ቤቱ አርፈ ተቀመጥ ያለው ውድስም ስም ሌላ ሰው በእርሱ መታወቂያ እየተጠቀመ እንደሆነ እርግጠኛ ስለነበር መፍትሄ መፈለጉን አላቋረጠም ጉዳዩ በአዮዋ ፖሊስ ዲቴክቲቭ ኢያን ማሎሪ እጅ ሲደርስም ድጋሚ ምርመራ ይጀመራል በዚህም ጊዜ የሁለቱን ግለሰቦች የልደት ቀን መመሳሰል ተከትሎ የዘረመል ምርመራ ተደርጎላቸው ትክክለኛው አባት ጋር የተመሳሰለውን ለማግኘት ተቻለ በመጨረሻም ኬራንስ ማጭበርበሩን በማመኑ በማግስቱም የሰውን ማንነት ሰርቆ በመጠቀምና የተሳሳተ የማንነት ማስረጃ በማቅረብ ታስሮ ተከሰሰ ባደረገውም ነገር ምክንያት እስከ 30 ዓመት የሚደርስ የስር ቅጣት ሊደርስበት እንደሚችል ይጠበቃል መረጃውን ከኦዲቲ ሴንትራል አገኘ ነው ውድ ተመልካቾቻችን ለዛሬ ያስኩላችሁ መረጃዎች እነዚህን ይመስሉ ነበረ ከእናንተ ጋር አብሬያችሁ የቆየሁት እኔ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር አብረን በመሆን ነበር ዋነኛውም አስተያየት እንዲሁም የዜና ጥቆማ ካላችሁ ከስር በምትመለከቱ ስልቅ ቁጥር ልትጽፉልን አሊያም ልትደውሉልን ትችላላችሁ ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ